ሰዎች እንግዲህ ባለፈው ህይወታቸው ወይም ባሳለፉት በኖሩበት ያለፈ ጊዜ ውስጥ የተለያዩ ጉዳቶችን አስተናግደው ሊሆን ይችላል። ያ ጉዳት እንግዲህ ከሌላው አንፃር ተጎጂ ሊሆኑ ይችላሉ። ብዙ ጊዜ ያው ተጎጂነት ብቻ አይደለም ጎርቶ ማለፍ በራሱ ይይዛል። ስለ ትላንትና ስናስብ መጎዳት ብቻ አይደለም እኛም ጎርተን እኛም ማበላሽተን እኛም ማጥፍተን እኛም ተሳስተን ሊሆን ይችላል። ሆነም ቀረም ግን እያወራን ያለ ነው ስላለፈ ነገር ነው። ተመልሰን እዛ ጋር ትኩስ በነበረበት በዚያው ጊዜ ልናስተካክለው ወይም ልንቀይረው በምንችልበት ሁኔታ ውስጥ አይደለም ያለ ነው። አሁን ሌላ ምዕራፍ ሌላ ደግሞ የህይወት ጉዞ ላይ ነው ያለ ነው። ከዚህ አንጻር ባለፉ ጉዳቶች ላለመያዝ ወይም ያለፈ ችግር አሁንና በቀጣዩ ህይወታችን ላይ መጥፎ ተጽዕኖ እንዳይኖረው ሁለት ነገሮችን ማሰብ ምናልባት ሊጠቅም ይችላል ብዬ አስባለሁ። ካለፈው አንጻር ብዙ ጊዜ ያለፈውን የመውቀስ አሁን ሰው ተጎድቶ ያለፈበት ነገር ካለ ይወቅሳል፣ ጎጂውን ይወቅሳል ማለት ነው። እሱ ደግሞ ጎድቶ ወይም አጥፍቶ ያሳለፈው ደግሞ ታሪክ ሲኖረው ልክ እንደዛው ደግሞ ራሱን ይወቅሳል። ስለዚህ ያ ወቀሳ ሁልጊዜ ያንን ችግር ከእሱ ጋር ትኩስ ሆኖ እንዲቆይ ያደርገዋል ወይም እንዲያስታውሰው ያደርገዋል ማለት ነው። ካለፈው ጉዳት የተነሳ የነገ ህይወቴ ይበላሻል ወይም የነገ ህይወቴ ጥሩ አይሆንም፣ ነገ በቃ እኔ የተሻለ ነገር አይገጥመኝም፣ አሁንም የማረባ ነኝ፣ ዋጋ የሌለኝ ነኝ ብሎ ማሰብ አለ። ግን እንደዛ አይደለም። የህይወትን በጣም ሰፊውን ክፍል ማሰብ ምን ማለት ነው? ይሄ ያ ጉዳት በእኛ ህይወት ውስጥ በጠቅላላ ህይወታችን ላይ ምን ያህል ነው ያለው ተጽዕኖ? ምክንያቱም በምንኖርበት ጊዜ ሁሉ የምናልፍባቸው ብዙ የህይወት ክፍሎች አሉ። በጣም የሚያስደስቱ ጥሩ የሆኑ ነገሮች አሉ። ስለዚህ ከጠቅላላው የህይወታችን ክፍል አንጻር፣ ከሰፊው የህይወታችን ክፍል አንጻር ያ አንድ ጊዜ ሀፕን ያደረገ ወይም የሆነ ጊዜ የተፈጠረ ጉዳትና ችግር ተጽዕኖ ምን ያህል? ስለዚህ ትንሽ ነው ሊሆን የሚችለው። አሁን እየኖርን ነው፣ አሁን ሌላ ሁኔታ ውስጥ ነው ያለ ነው። ስለዚህ የተሻለ እድል አለ፣ ጥሩ ነገር አለ ብሎ ከነገ የተሻለ ነገርን መጠበቅ፣ በጎ ነገርን መጠበቅ። የሚያላለቁ ነገሮች ሲኖሩን እነዛን ነገሮች በምን አይነት መንገድ ነው የምንጨርሳቸው፣ በምን አይነት መንገድ ነው የምንቋጫቸው የሚለውን ነገር እንደ ችግሩ መጠን እንግዲህ ከባለሙያም ጋር በመነጋገር ሊሆን ይችላል፣ ችግሩ በሚጠይቀው መጠን ተመልሶ መነጋገር፣ ማስተካከል የሚቻልበት መንገድ ካለ እንደዛው። ያለፈ ነገር ከሆነ አሁን ለምሳሌ ከሞቱ ሰዎች ጋር የተያዘ ችግር ያላቸው ሰዎች አሉ። የጎዷቸው ሰዎች ሞተዋል፣ አልፈዋል። ግን እነሱ አሁንም በዚያ ነገር ግን ቆመው እንደ ሞተ ሰው በቃ ህይወት የሌለው ሰው አይነት ህይወት ይኖራሉ። ስለዚህ ችግሩ በሚጠይቀው መጠን ከመውቀስ ይልቅ ያን ችግር እንድናስታውስ የሚያደርገንን ነገር አስወግደን ችግሩን የምንፈታበትን ጤናማ የሆነ መንገድ ማሰብ ነው። ያለፈውን ከመውቀስ ይልቅ ካለፈው ነገር ደግሞ መማር። ሁልጊዜ ያለፉ ጉዳቶቻችንና ችግሮቻችንን በተመለከተ ዛሬ ላይ ሊጠቅሙን በሚችሉበት መንገድ መጠቀም ማለት አሁን ካለፈው የተማረ ሰው ቀጣይ ያ እንቅፋት እንዳይመታው ወይም ያ ችግር እንዳይመታው ይጠነቀቃል ማለት ነው። ምክንያቱም አንዴ ያለፈበት አስቸጋሪ ነገር አለ። ስለዚህ ቀጣይ ያ ነገር ሲገጥመው ካለፈው ተምሯልና አሁን ያስተካክላል፣ አሁን ጥሩ ነገር ማድረግ ይችላልና። ስለዚህ ያለፈውን ከመውቀስ ይልቅ ከዛ ነገር ትምህርት መውሰድ፣ እንደገና ከወደፊቱ ደግሞ በጎ ነገርና መልካም ነገሮችን መጠበቅ፣ ይሄ ከጉዳቶቻችን እንድንወጣ ሊረዳን ይችላል።